ሰላም ሰላም እንዴት ናችሁ ጓደኞቼ ዛሬ ጀላችሁ የመጣሁት የጾም ፒዛ አሰራር ነው እንደምታዩት በጣም ቆንጆና ጣፋጭ ነው እና ያው የተዘጋጀ ሊጥ አለኝ አዘጋጅቻለሁኝ እነዚህ ደግሞ የሚያስፈልጉን ለፒዛው ይሆናሉ ብዬ እኔ በአቅራቢያ ያሉት ነገሮችን እንደዚህ አዘጋጅቻለሁኝ ያንዳንዳቸውን በስራው ላይ የገለጽን እንሰራለን ማለት ነው እንደምትመለከቱትኝ የመጀመሪያ ስራችን የሚሆነው ወደ ፒዛው ላይ ፒዛውን ለመስራት ትንሽ ውሃው ከአትክልቶቹ ላይ እንዲወጣ እናደርጋለን ያንንም እናወጣበት ምክንያት ያው ፒዛው ሲጋገር ያው የእህሉ የአትክልቶቹ ውሃ ዛ ላይ ከሄደ ጥሩ አይመጣምና ለዛ ነውና አሁን ቀጥታ ወደ ዋናው አሰራራችን እንሄዳለን ያው ከተጠቀምኳቸው ውስጥ አንዷ ቲማቲም በጣም ትንንሽ የና ደቃቅ ቲማቲም ናትኝ በርበሬ አለኝ ሮዝመሪ አለኝ ነጭ ሽንኩርት ሾርባ ቅጠል ጦስኝ ሌላ ደግሞ ጅንጅብል ነው በጣም ትንሽ የሆነ ዘይት እንጠቀማለን ያው መጥበሻችንን ያህል እንደው ትንሽ ለብዙም አያስፈልግም በጣም የጠብታ ያህል ነው የምንጠቀመው በመጀመሪያ ቀይ ሽንኩርታችንን እናበስለዋለን ትንሽ ከዛ ገባ ሲለው የባሮ ሽንኩርት በጣም ቆንጆ ጣዕም ነው የሚሰጠልን የባሮ ሽንኩርት ይሄ በጣም ትልልቁ ሳይሆን እኔ ተጠቀምኩትኝ አለሽ አነሳንሽ በጣም ድቅቅ ያለች የባሮ ሽንኩርት አለች እናንተም ያላችሁን መጠቀም ትችላላችሁ ትልቁም ይሆናል ይሄንን ውሃውን እስኪጣፋ ድረስ በደንብ አርገን እናበስለዋለን ከዛ በመቀጠል ደግሞ ነጭ ሽንኩርት አዘጋጅቻለሁ ትንሽ ጎረድ ጎረድ ያለ ይሄንንም ያው ለጣዕም ነው እንጂ በደቃቁ አዘጋጅቻለሁ ማለት ነው የተፈጨ ደርቆ የተፈጨልኝ ሱማልኝ ይሄንን በደንብ ከበሰለልን በኋላ ምንድነው እናደርገው ያው እኔ ቪዲዮን አጠር ያረኳት ነው ማሳያችሁና ወደሚቀጥለው ስራችን ቀጣዩን ስራ እንሰራለን ማለት ነው ቀጣዩ ስራይ ደግሞ ያው ምንም ዘይት አንጠቀምም ስፒናች ነው የምጠቀመውና የራሱ ውሃ ስላለው በመሰረቱ ጎመን ውሃ አለውና በራሱ እናበስለዋለን እዚህ ጋር ማለት ነው ይሄንንም ውሃው እስኪወጣልኝ ድረስ በደንብ አርጌ አበስለዋለሁኝ የሚያስፈልገን ሌላው እዚህ ላይ የምንጠቀመው ግዴታ ያው ጎመኑ ላይ ስፒናቹ ላይ እንዲያርፍልን የምፈልገው ጣዕሙ እዛ ጋ ያ ፒዛው ላይ ስናረገው ላይደርስ ላይ ውስጡ ላይ ገባ ስለሚችል ነጭ ሽንኩርት ጨው የተፈጨ ነጭ ሽንኩርት ጨውና ጅንጅብልን የተጠቀምኩት እኔ እና እሱን አንድ ላይ በመቀላቀል በደንብ አድርጌ አቁላለዋለሁ አብሬ ማለት ነው እና ያው ጨው ምኑ እዛ ጋም ስለምንጨምር እዚህ ጋ በጣም በጣም ትንሽ ነው የምናረገው ያው እንደምታዩት በደረቁን የበሰለው ምንም ዘይት የለውም እዛ ሽንኩርቱን ሳበስል ብቻ ነው የተጠቀምኩትን ዘይት ሌላው ይሄኛው ግን የራሱ ውሃ ስላለው ውሃውን እንዲጨርስ አርጌዋለሁ ማለት ነው ቀጣዩ ስራችን የሚሆነው ደግሞ እንዲሁ ቲማቲሙን ነው የምንጠብሰው ማለት ነው ቲማቲሟ በጣም ትንሽና ደቃቅ ናትኝና ለቲማቲሟ እንዲሁ ለቲማቲሙ መጥበሻ ትሆነኛለች ብያሰብኳትን ትንሽ የዘይት አድርጋለሁ ማለት ነው ቲማቲሙ በጣም ትንንሾች ናቸውና ቀደም እንዳሳየኋችሁ እሱን ውሃውን እንዲተፋ ያርኩኝ እያገላበጥኩኝ ጠብሰዋለሁ ማለት ነው እዚህ ላይ ምንም አይነት ቅመም አንጨምርበትም ምክንያቱም ቲማቲም በመሰረቱ ቶሎ እንትንም እዛ ላይም ስናደርገው የቅመሙ ይደርሰዋል እንደምታዩት ይህን በዚህ መልኩ ጠብሸዋለው ምንም እንትን የለውም ውሃ የለውም እንትኑንም ቅርጹንም አልጠፋም ምክንያቱም ከላይ ስናደርገው ደስ ይላል ይሄ ቂጣው ያው ጊዜ ለመቆጠብ ብዬ እኔ ቀድሜ አዘጋጅቻለሁ ማለት ነው ቪዲዮ እንዳይረዝም ብዬ ይሄ የቲማቲም ሶስ ነው ያረኩትኝ
እዚ ቲማቲሙ ላይ ራሱ የተወሰነ ቅመም አለው አብሮ የሚዘጋጅ ማለት ነው። ግን እንደዛም ቢሆንም እኔ በራሴ ያው የነዛ ቀደም ያልኳችሁ ቅመሞችን የተፈጨ በርበሬ ድልህ በርበሬ አለ አይደለ የእንትን የተደለዘ እና የሾርባ ቁጥል የስጋ መጥፈሻ ነጭ ሽንኩርት እና ጨው አለው ጅንጅብል አለው እነዚህ ነው እኔ የምጠቀማቸው። ጦሲኝም አለው ጦሲኝ ሁሉ ጊዜ ነግራችኋለሁ በጣም ለኔ ቤስት ነው። በጣም ማንኛውም ምግብ ላይ ጨምራለሁ። በጣም ደስ የሚል ቴስት እና ሽታው ራሱ በጣም የተለየ ነው። ቆንጆ ነውና ብትጠቀሙት ሁሉ ጊዜ እነግራችኋለሁ። ምክንያቱም ስለወደድኩትኝ ነው እኔ የምነግራችሁ። ቀጣዩ ደግሞ ያው ጎመናችንን እንደምታዩት በቃ ልክ እንደ ደርቋል ስላችሁ ውሃ የሚባል ነገር ውስጡ የለውም እና ፒዛው ላይ አሁን ሳደርገው እና በኋላ ላይ ሲወጣ እርግጠኛ ነኝ ምንም አይነት ውሃ ነክ ነገር አይኖረውም። በደንብ የበሰለ ስለሆነ የሚተፋው ነገር የለውም። እንደዚህ አድርገን ጎመናችን ልክ እንደ ሙሉን እናደርግበታለን ማለት ነው። እና በጣም ቆንጆ ነው የሚሆንልን አትክልት። አንዳንዴ በጾም ሰዓት ፒዛ መስራት ብትፈልጉ በዚህ በልኩ መስራት ይቻላል። በጣም ቀላል ነው። እና አሁን ሌላውን ደግሞ ሽንኩርታችን ቀይ ሽንኩርቱና የባሮ ሽንኩርቱን አንድ ላይ ያው የተቀላቀለ ስለሆነ በዚህ መልኩ እሱንም እንዲሁ እናደርጋለን ማለት ነው። በጣም አሪፍ ነው የሚሆነው። ሌላው ደግሞ ምን አለ፣ ሌላ አማራጭ ደግሞ ምንድን ነው፣ እነዚህ አትክልቶቹን ሁላ በደንብ አቁላልተን አንድ ላይ በደንብ ተቁላልቶ እንደዚሁ መስራት ይቻላል። ግዴታ ኦቭን ምናምን አያስፈልገንም። የእንጀራ ምጣድ፣ በእንጀራ ምጣድ ላይ መጋገር እንችላለን። እንዲህ እንትን ሰፋ ያለ እቃ ካለን በማንኛውም ነገር ላይ ይሄንን ነገር መስራት እንችላለን። ቆንጆ ነው። ያለንን ነገርም እንጠቀማለን። ግዴታ ወጪ ማውጣት ላይኖርብን ይችላል። እና አሁን ደግሞ የምጠቀመው ማሽሩም ነው። ማሽሩም በጣም ቆንጆ ነው። ከዚህ በፊትም በሌላ ቪዲዮ ላይ እንዲሁ ቪዲዮ ላይ ገብታችሁ ካያችሁት የጾም ዱለት ብዬ የሰራሁት እንዲሁ በጣም ቆንጆና ጣፋጭ ሆነ የጾም ዱለት ሰርቼበታለሁ። እሱንም ብትመለከቱት ቆንጆ ነው። ማሽሩም በጣም ቆንጆ ነው። ምንም ክፋት የሌለው ነው እና የተለየ ማሽሩም አለ። በእርግጥ ዝም ብሎ ሜዳ ላይ የሚበቅለውን ሁላ መጠቀም የለብንም እና በጣም ቆንጆ ነው እና እንድትሞክሩት ጋብዛችኋለሁ። እና ጓደኞቼ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። ሰብስክራይብ እና ላይክ የምታደርጉኝንም ሼር የምታደርጉኝንም በጣም አመሰግናለሁኝ። ምክንያቱም እናንተ ላይክ እና ሰብስክራይብ ስታደርጉኝ ነው እኔ የተሻለ ስራ እየሰራው ጥሩ ነገር እየሰራው እመጣለሁ ብዬ አስባለሁኝ። ስለ ስራዬም ደግሞ አስተያየት ብትሰጡኝ ደስ ይለኛል። እንደምትመለከቱት ቅመም ጨምሬበታለሁ። እንዲሁ መሀል መሀል ላይ ቅመሙን የተቀላቀለውን ቅመም እያረኩ ነው የሚሄደው። አሁን ከዚህ ቀጥሎ ደግሞ ያስገባሁት ምንድን ነው? ቃሪያ ነው። ቃሪያው የተዘጋጀ ነው። እንዲሁ የተዘጋጀ ነው፣ ገዝቼ ነው። እሱንም የተጠቀምኩት በጣም የሚያቃጥል ነው። በቃ ደስ የሚል እንትን አለው፣ ጣዕም አለው እና ቆንጆ ቴስትን ያለው እሱን የተጠቀምኩት። ሌላው ቀጣዩ የምጠቀመው ደግሞ የኦሊቭ ፍሬ ነው። የኦሊቭ ፍሬም እንዲሁ ተዘጋጅቶ የሚሸጥ ነገር ነው እና እሱን ለሶስት ቦታ ሁለት ቦታ ከትፌ ነው የተጠቀምኩት እና በጣም አሪፍ የሆነ እንትን ነው። ይህንን ይመስላል። ቀጣዩ ደግሞ የምንጠቀመው ቅድም ያቁላላው ቲማቲም አለ። እሱን ቲማቲም ነው በቀጣይነት የምጠቀመው። ግን ግዴታ እችን ትንሿን ቲማቲም ብቻ መጠቀም አለብን ብዬ አላስብም።
ትልልቁ ቲማቲምን ቢሆን በጣም በቀጠንቀጠን አድርገን ከትፈን ውሃውን እንደምንም እንደ አሁን በተጠቀምኩ ዘዴ ተጠቅመን ቲማቲማችንን ትልልቁንም ቲማቲም መጠቀም እንችላለን። ሌላው ደግሞ አንዳንዴ ምግብ መጀመሪያ ከመብላታችን በፊት የሆነ እንዲማርከን ካረግነው ምግቡ እንኳን ዝም ብሎ እንኳን ቢሆን እንበለዋለን። በቃ የሆነ ይጋብዘናል። ለልጆችም ሆነ ለማንኛውም ሰው የሆነ ደስ የሚል አይን እንዲገባ አድርገን ማስዋብ አለብን። እናስጌጣዋለን። በቀረው ደግሞ ምንድነው ማረጋው ማሳመር ነው። በቲማቲሙም ሆነ በሌላውም ቅርጽ እንዲይዝ እናደርጋለን ማለት ነው። ሌላ የተጠቀምኩት ምንድነው ቃሪያ ነው። ቃሪያ ኖርማል ቃሪያ ከትፌ በቃ ዲኮር ለማድረግ ያህል እንደዛ ተጠቅም ያለው። ያው ቅመሙን ደግሞ የቀረኝን ቅመም እላዩ ላይ ነስንሼ በዚህ መልኩ አዘጋጅቻለሁ። ያው ቀጣዩ ውጤቱ ይሄንን ይመስላል። በጣም ቆንጆ ነው። ግዴታ ቺዝ መጠቀም አለብን ብዬ አላስብም። እንደዚህ በጾም ሰዓትም ሲሆን ፒዛ መስራት እንችላለን። ሁልጊዜ ጾም ሲሆን ጾም ያልሆኑ ነገሮችን በዛ ቦታ በመተካት ይሄንን የመሰለ ስራ መስራት እንችላለን። በጣም ቆንጆ በጣም ክርስፒ የሆነ ፒዛን ያዘጋጀውትኝ በጣም ደስ ይላል። እና እስቲ አብረን እንቅመሰው። እናንተም በቤታችሁ ሞክሩትኝ። እንግዲህ እኔ ቀምሼው በጣም የወደድኩትና ጥሩ ነው ብዬ የምለውን ስራ ነው ማቀርበላችሁ። በጣም ቆንጆ ነው። እንግዲህ ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን እንዳትረሱ። የዛሬ ዝግጅቴ የውላችሁ እንግዲህ እንደምታዩ በጣም ቆንጆ የሆነ ፒዛ ነው። ለልጆችም ለማንም ሰው ይሆናልና ይህንን ይመስላል። ብዙ ደቂቃ አልፈጀብኝም። ኦቨን ውስጥ ቢያንስ አንድ 30 ደቂቃ ማለት ቃንድ ይልልም በሚለው መልኩ ማለት ነው። ስሩን ይዩት፣ በጣም ያምራል። እንግዲህ እኛ በልተን ጨርሰናል። እናመሰግናለን ስለተመለከታችሁ። እኛ አመሰግናለሁኝ። ዜርስጥርልኝ። ታንኪዩ።